سلام سلام اندي ناتشو خلو سلام ثاني تاني ያው ትላንትና ማታ ላይ የቺል ፌዙ ኤክስም ፓይራል ቃል በዚህ ቪዲዮ በነገራችን ላይ ላይክ ሰብስክራይብ ያደርጋችሁት ነው ሁሉ ጊዜ ወደ መረጃ ተመሄዳችን በፊት ላይክ እና ሰብስክራይብ ማድረጋችሁን አስተውሳችኋለሁ እናንተም ኮሜንት ላይክ ሰብስክራይብ አድርጉት በዚህ ቪዲዮ አንደኛ መቼ ነው ቶክናችን ክሌም ማድረግ ምን ይችላል ሚለውን ታያላችሁ ሁለተኛ መቼ ነው ሊስት የሚደረገው ታላላቅ ኤክስቼንጆች ላይ ወይም ዲሴንትራላይዝ ኤክስቼንጆች ላይ ሚለውን ታያላችሁ ይሁን ማለት ነው ኮመን ሴንስ ስለዚህ ይሄን ቪዲዮ እስከመጨረሻው ተመልከቱት ያው አድቫንቴጁ ምንድነው መቼ ነው ክሌም ማድረግ ምን ይችላል ምንለው ግብያውን ቶሎ አጥንተን ፈጣን እርምጃ ወስደን እንሸጥ ይገባል ያው አሁን ሰሞኑን እንግዲህ የሃማስተርን ምናምን አይታችሁታል የካተም እንደዛው በጣም ይወረዱት ስለዚህ የተሻለ የሚሆነው ወደው ፒክ ላይ ያሉትን ገበያዎች መሳተፍ ይኖርብናል ማለት ነው ለዚህ የዚህ ቪዲዮ አላማ ይሄ ነው የምጀምረው ወደው እንደወጣ ቶክኑ እንደወጣ ክሌም አድርጋችሁ ትራንስፈር ከሆነላችሁ በኋላ ወደውኑ መሸጥ ገበያውን ወስናችሁ አይታችሁ ማለት ነው ስለዚህ እሱን ለማለት ነው አሁን እንግዲህ ወደ ቪዲዮአችን ሲንገባ ዛሬ ከምሽት 3 ሰዓት ላይ 2 ሰዓት 59 58 ገብታችሁ ቼክ ማድረግ አለባችሁ ወዳውኑ ክሌም አድርጋችሁ ወደ ተቀናችሁ መሄድ አለባችሁ ስለዚህ ዛሬ 3 ሰዓት ላይ ክሌም ይጀምራል ጋዚ በኤክስ ኤምፓየር ኮሚኒቲያቸው ላይ አናውንስ እንዳደረጉን ከሆነ ዛሬ 3 ሰዓት ላይ አካባቢ የመጨረሻ ክሌም ማድረግ ይጀምራል ኦን ፕሮሰስ ይከፈታል ማለት ነው ሁለተኛው እንግዲህ ከዚህ ጋር ተያይዞ ያለው የቶክኑ በ24 ኤክስቼንጆች ላይ ሜንሽን ሆኖ ይወጣል በ24 12 ሰዓት ማለት ወደ እንግዲህ 18 ሰዓት 3 ሰዓት ከሆነ ማታ ከሱ ላይ 6 ሰዓት ብትቀንሱለት ወደ በኋላ 6 ሰዓት ነው የሚሆነው ወደ 10 ሰዓት 9 ሰዓት አካባቢ ማለት ነው ቀን እሱ ኤክስቼንጆች ላይ ይሆናል ስለዚህ የነዚህ ጥቅማቸው ደግሞ ቶሎ ገበያውን አጥንታችሁ መሸጥ ስላለባችሁ ነው ይሄን እንግዲህ የራሳችሁ ውሳኔ ነው ግን እንደ አድቫይስ መከራችሁ ወይ ይሄ እንደወጣ ገበያውን ታዩትና ከፍ ዝቅ የሚለው ሴት አድርጋችሁ መሸጥ ያስፈልጋል ማለት ነው ምክንያቱም በጣም እየቀነሱ አትቸግረዋል በነገራችን ላይ ከዚህ ጋር ተያይዞ ያሉትን ነገሮች በሙሉ ኢንፎርሜሽን አፕዴት አድርጋችኋለሁኝ በየሰዓቱ እየገባችሁ ለማየት